ጤና ይስጥልኝ የተወደዳችሁና በመላው ዓለም የምትገኙ ኢትዮጵያውያን እንኳን ከሁሉ አስቀድሞ ለዚህ ሰዓትና ለዚህ ደቂቃ ለዚህ ቀን እግዚአብሔር በሰላም በፍቅር በጤና አደረሰን በሚል ለሁላችሁ መልካም ምኞትን እመኛለሁ። ይህንን መልካም ምኞት ከተመኘውላችሁ በኋላ በመቀጠል ደግሞ በመላው ዓለም ለምትገኙ ኢትዮጵያውያን ሙስሊም ወገኖቼ እንኳን ለኢድ አልአድሃ በዓል በሰላም በፍቅርና በጤና አላህ አደረሳችሁ ይያልኩ መልካም ምኞቴን እገልጽላችኋለሁ። ታየ ቦጋላ ረጋ ኢልመደስ ኦዳኔ። እንግዲህ የተወደዳችሁ ኢትዮጵያውያን በዛሬው ዕለት የመጣሁት ርዕስ በአንድ ነገር ብቻ የሚንጠለጠል አይደለም። በዋናነት በተለያዩ ሚዲያዎች በመጠቀም ኤሌክትሮኒክስ ሚዲያ፣ ፕሪንት ሚዲያ፣ ሶሻል ሚዲያ እንዲሁም ማስ ሚዲያ ያለማቋረጥ የሚደረገውን ለስሙ ዲጂታል ወያኔ በተግባር ግን አናሎግ ወያኔዎችን ሴራና ስራ የማጋለጥ ጉዳይ በፍጹም ለአፍታ የምንሰለችበት ሊሆን አይገባም። ምክንያቱም እነሱ እንደ ሰይጣን 24/7 ያለማቋረጥ እናት ሀገራችን ኢትዮጵያን ለማፍረስ የማይፈነቅሉት ድንጋይ ባለመኖሩ የተነሳ በዛው ልክ ባይሆንም በሰፊው ተዘጋይተን ለ27 ዓመታት የሰረቁንን የዘመናት ፍቅር ለ27 ዓመታት በኢትዮጵያ ውስጥ የተከሉትን መርዝና ስልጣን ከለቀቁ በኋላ ደግሞ እንዳበደውሻ እየተከለፈለፉ ይቺን ሀገር ባትፈርስም ለማፍረስ የሚያደርጉትን ጥረት አንድ በአንድ ማምከን የሚገባን እንደሆነና አስፈላጊ በሆኑ ነገሮች ላይ ደግሞ መግለጫ እየሰጠን መሄድ በጣም አስፈላጊ ይሆናል። ስለዚህ ሳትሰለቹ ሳታክቱ የተለያዩ አይነት አስተያየቶችን በማቅረብ ከጎኔ እንድትሆኑ በትትና ጠይቃለሁ። በአሁኑ ሰዓት ወደ 221 ሰዎች 224 ደርሰዋል ኦንላይን ይገኛሉ። ስለዚህ በቀጥታ ልጀምር። እንደምታውቁት የኢትዮጵያ ህዝብ በአጠቃላይና የኦሮሞና የአማራ ማህበረሰብ በተለይ ለዘመናት እርስ በርስ በመጋባት እርስ በርስ በመዋለድ በአንድነት በፍቅርና በመተሳሰብ ጎን ለጎን የሚኖሩና በሚሊዮኖች የተሳሰርንን ኦሮሞን ከአማራ አማራውን ከኦሮሞ ሊለዩ የሚችሉ ነገሮች የሉም ማለት በሚቻልበት ሁኔታ ሲገኝ አንድ የሚያደርጉ ነገሮች ግን በጣም ብዙ ናቸው። ነገር ግን አሁን ዲጂታል ወያኔዎች በዋነኛነት የሚጠቀሙባቸውን ስልቶች ማወቅና ይህንን ማምከን በአማራና በኦሮሞ መካከል ተመስርቶ የነበረውን የኦሮማራ እንቅስቃሴ ሆነ ብለው እጅግ በጣም በረቀቀና በተራቀቀ መንገድ ከፍተኛ በጀት መድበው ያፈረሱት ቢሆንም ይህን እንቅስቃሴ በእርግጠኝነት ባጭር ጊዜ መልሰን የኦሮሚያ ቄሮ በሚገርም ብዛትና በሚደንቅ አይነት ሁኔታና አኳኋን በቅርብ ጊዜ ወደ አማራ በመምጣት ለዘመናት የኖረውን የአባት የናቱን ፍቅር የሚያድስበትን እንቅስቃሴ በተጠናከረ መንገድ እናስኬዳለን። ስለዚህ አንድ ነገር ላንሳ፣ ሁል ጊዜ ደጋግሞ መነገር ያለበት እኔ እንደ አንድ ኦሮሞ አማራው አካባቢ የማያቸውን መልካም ነገሮች ባጎለብት በዋናነት የኦሮሞን ማህበረሰብ ጠቅማለሁ። የአማራ ልጆች ስለ ኦሮሞ መልካምነት ያለማቋረጥ ቢናገሩ በአማራና በኦሮሞ መካከል ያለውን ግንኙነት ከማጥበቅ በተጨማሪ ኢትዮጵያን ወደፊት በርካታ እርምጃ እንወስዳለን። አሁን እነሱ እያደረጉ ያሉት ነገር በአማራና በኦሮሞ ስም ፌስቡክ ላይ በሰፊ ቁጥር በመግባት ኃይለኛ በጀት በመመደብ ደብረ ጽዮን የሚባለው ጸረ ኢትዮጵያ ተላላኪ የሆነ ሰው
ዲጂታል ወያኔ የሚለውን እንቅስቃሴ ከጀመረበት በይፋ በቴሌቪዥን ተናግሮ ከዚህ በኋላ የማህበራዊ ሚዲያን እንቅስቃሴ እንደግፋለን ካለበት ጊዜ አንስቶ ያለማቋረጥ ፌስቡክን ወረውታል። የኢትዮጵያ ፕሬስ ድርጅት፣ የፋና ብሮድካስቲንግ ኮርፖሬሽን፣ የኢትዮጵያ ቴሌቪዥን፣ የዶክተር አብይ አህመድ የፌስቡክ ገጽ፣ የአቶ ደመቀ መኮንን ሐሰን የፌስቡክ ገጽ፣ የተለያዩ ታዋቂ ገጾች ላይ በከፍተኛ ቁጥር ይረባረባሉ። አንድም በቀጥታ በስማቸው ይመጣሉ። በአብዛኛው ግን መርዝ የሚረጩት የአማራንና የኦሮሞን ስም በመጠቀም ነው። ስለዚህ ሁለታችሁም የአማራና የኦሮሞ ስም ሲጠቀሙ ገብታችሁ ካያችሁ አንድም የህፃን ልጅ ምስል ይጠቀማሉ፣ ሁለት በጣም አሳፋሪና ወራዳዎች ስለሆኑ የቅዱሳን ስምና የቅዱሳን ምስል ይጠቀማሉ። ከዚህ ውጪ የማይታወቁ የተጠና ነው ይሄ የማይታወቁ የውጭ ሀገር ስሞችን ሆነ ብለው ይጠቀማሉ። በዋንኛነት ግን የኦሮሞና የአማራን ስም በመጠቀም የአንዱ ተቆርቋሪ በመምሰል ያናክሳሉ። እዚህ ላይ በጣም በጥንቃቄ ማየት ያለብን የመጀመሪያው ነገር፣ እርግጠኛ ሆኜ መናገር የምችለው ማንኛውም አማራ አሁን ባለው ተጨባጭ ሁኔታ ገንዘብ የሚከፈለው ጥቂት ሰው ካልሆነ በስተቀር ኦሮሞን የሚሰድቡ ጽሑፎች አይጽፍም። ምክንያቱም ኦሮሚያ ውስጥ በጣም በርካታ ወገኖች አሉና፣ ጠላትነት ካልሆነ በስተቀር አማራ የሆነ ለአማራ የሚቆረቆር አማራ ኦሮሞን አይሰድብም። በተመሳሳይ ሁኔታ እጅግ በጣም በርካታ ኦሮሞች በዞን ደረጃ ጭምር በአማራ ክልል ይኖራሉ። ስለዚህ ኢትዮጵያን ለማፍረስ የማይፈልግ ኦሮሞ፣ የአማራን የዘመናት ውለታ የሚያውቅ ኦሮሞ በምንም ተአምር ተከፋይ ካልሆነ በስተቀር አማራን አይሰድብም። ምክንያቱም አማራ በታሪክ ውስጥ ከኦሮሞ ጋር የሚታወቀው በእያንዳንዱ እንቅስቃሴ ጎን ለጎን ሲወድቅ ነው። ከምንም በላይ ኦሮማራ የሚባለው ትግል በነበረበት ጊዜ የወያኔ የግል አጋዜ ሰራዊት፣ መደበኛው አጋዜ አይደለም፣ በግል የተመለመለ አጋዜ ሰራዊት፣ በከፍተኛ ገንዘብ የተመለመለ በየጠራራው ፀሐይ የኦሮሞን ልጆች ሲገድል፣ መጀመሪያ መነሻ ላይ ደጋግሞ መነገር ያልኩበት ነገር ምንድን ነው? ፍትህን መጠየቅ ሊያሳስር አይገባም ብለው ለኦሮሞ መሪዎች የኦሮሞ መሪዎችን ፎቶግራፊ የበቀለ ገርባን፣ የመረራ ጉዲና፣ የበርካታ የኦሮሞ እስረኞችን ፊት ለፊት ግንባራቸውን ለስናይፐር ለመስጠት የወጡት የአማራ ልጆች ነበሩ። ዘለዓለማዊ የሆነ አንድ ትልቅ ቃል አለ። በምንም ተአምር እያንዳንዱ ኦሮሞ ልክ እንደ ዘወትር ጸሎት ሊያነሳው የሚገባው ጉዳይ የፈሰሰው የኦሮሞ ደም የኔም ነው፣ የፈሰሰው የኦሮሞ ደም የኔም ነው የሚለው የኦሮሞ መሪዎች መሪዎቻችን ናቸው የሚለው በንግግር የቆመ አይደለም። በተግባር ባህር ዳርና ጎንደር ላይ በስናይፐር ተመተው ይህም በማለታቸው ብቻ የኦሮሞና የአማራ ግንኙነት እየጠናከረ በመምጣቱ ብቻ በስናይፐር ተደብድበው እናት ያላቸው፣ ወንድም ያላቸው፣ እህት ያላቸው፣ ለጋብቻ የተዘጋጁ ነፍሰ ጡሮች፣ ብዙ እቅድና ህልም ያላቸው ወጣቶችና የአማራ ወገኖች በአደባባይ በዛ ክፉ ቀን ወዳጅ የሚለካው በደህና ቀን አይደለም፣ በመልካም ቀን አይደለም። በዛ ክፉ ቀን አብሮ ጎን ለጎን ወድቀዋል። ዛሬ ስራዬ ብዬ የዲጂታል ወያኔዎችን ገጽ ስበረብር ነበር። በጣም የሚገርመው ኦሮሚያ ውስጥ ለረጅም ጊዜ የተቀመጡ የአማራ ልጆች ኦሮምኛ አለመልመዳቸው ከጥላቻ የመነጨ ነው ብለዋል። ይሄ ከሆነ ኦሮሚያ ውስጥ እስከ ዛሬ ድረስ ያሉ የትግራይና የተለያዩ ብሔረሰብ አባላት ኦሮምኛ አለመልመዳቸው ጥላቻ ነው ማለት ነው። ምን ያህል ንቀት እንዳላቸው ተመልከቱ። ለኦሮሞ የአማራ ልጆች ኦሮምኛ ባለመዱባቸው ከተማዎች ሁሉ አዲስ አበባን ጨምሮ የትግራይ ልጆች ኦሮምኛን አይናገሩም። ጉዳዩ የሚነሳው ከወያኔ ስለሆነ ደጋግሜ እናገራለሁ፣ በትግራይ ህዝብ ላይ ጥላቻ የለኝም። ነገር ግን እያንዳንዱን የሚሉትን ነገር ገልብጠን እናስበው። ሰፋሪ ይላሉ፣
የዲጂታል ወያኔ አናሎግ ወያኔ አባላት ሰፋሪ ካሉ ማን ነው ሰፋሪ? 27 ዓመት የሰፈረው ማን ነው? ግልጽ አድርገን መነጋገር ያለብን አሁን ባለፈው ጊዜ ሚዲያ ላይ የተናገርኩትን በኢትዮጵያ ቴሌቪዥን ታዬ ቀርቦ ከካፒታል ሆቴል ጀምሮ ያሉትን የትግራይ ህንጻዎች የትግራይ ሰዎች ያዟቸው ቦታዎች ገለጻሉ። ይሄንን የገለጽኩት 120 ምሁራን አዲስ አበባ ዩኒቨርሲቲ ተሰብስበዋል። ሸራተን ሆቴል ተሰብስበናል። ኢንተርኮንቲኔንታል ተሰብስበናል። ዋቢሸበሌ ሆቴል ተሰብስበናል። ቪዲዮቹ አሉ በይፋ በመንግስት እጅ ላይ። አቦይ ስብሃት ነጋ ባለበት የተወካዮች ምክር ቤት አባላት ባሉበት ሚኒስትሮች ባሉበት መድረክ በይፋ ፊት ለፊት እንደዚህ ምሁራን ባሉበት መድረክ ላይ የገዳ አባቶች የሃይማኖት አባቶች ባሉበት መድረክ ተናግረው ያለው ላባቸውን ጠብ አድርገው ገንዘባቸውን አፍሰው ህንጻ የሰሩ ሰዎች የትግራይ ሰዎች አቃሉ። ከወይዘሮ መብራትና አቶ ወልዱ ህንጻና ከሚሊኒየም ህንጻ ጀምሮ ላባቸውን ጠብ አድርገው የሰሩ አቃሉ። ነገር ግን በግልጽ ቋንቋ ያስቀመጥኩት 90 እጅ የሚሆኑት ያለማጋነን የትግራይ ብቻ ናቸው። ይሄ ሆነው ደግሞ የሰሩ ሰዎች ብቻ አይደሉም። አብዛኛው የተገኘው በዝርፊያ መሆኑ በትክክል ይታወቃል። የትግራይ ሰዎች አይደሉም። መምህር የማነ ንጉስ ጥርት አድርጎ ተናግሯል። የስብሃት ነጋ ዳይነስቲ ከአድዋ የመጣ መለስ ብስራት ጥርት አድርጎ ተናግሮታል። የማነ ንጉስ የትግራይ ልጅ ነው። መለስ ብስራት የትግራይ ልጅ ነው። ጋዜጠኛ አርአያ ተስፋ ማርያም የትግራይ ልጅ ነው። ዶክተር ጸጋይ የትግራይ ልጅ ናቸው። እጅግ በጣም በርካታ የሆኑ ከበረሃ ጀምሮ ያጋለጧቸው ትተዋቸው የወጡ የትግራይ ሰዎች አሉ። እነዚህ የትግራይ ሰዎች ጠላት ሆነው ሳይሆን በግልጽ እንደሚያውቁት የስብሃት ነጋ ዳይነስቲ በፊት አድዋ፣ ሽረ፣ አክሱም፣ አሸዋ የሚባል አሁን አድዋ የሚባል እየተጫወተ ስለሆነ ነው። ይሄንን ማጋለጥ በትግራይ ህዝብ ላይ ጄኖሳይድ ማወጅ አይደለም። እናንተ አማራውን ሰፋሪ ስትሉ ጄኖሳይድ እያወጃችሁ አይደለም? እናንተ አማራው አማርኛ ሆን ብሎ አለን በደም ስትሉ ጄኖሳይድ እያወጃችሁ አይደለም? እኔ እያልኩ ያለሁት እናንተ የምትሉትን እናንተም ታደርጋላችሁ። አማርኛ አይችሉም የትግራይ ልጆች ኦሮሚያ ውስጥ ያሉ። ኦሮምኛ የሚችሉ የትግራይ ልጆች አሉ። ኦሮምኛ የሚችሉ የአማራ ልጆች አሉ። አብዛኛው ግን አማርኛ ብቻ በሚነገርባቸው ከተሞች ውስጥ ሁሉም እኩል አይችልም። ሲዳማው፣ ወላይታው፣ ሶማሊውም በኦሮሚያ ከተሞች ውስጥ የሚኖሩ በማይችሉበት ስፍራ ላይ አይችሉም። በሚችሉበት ስፍራ ላይ ግን ይችላሉ። ይሄ በግልጽ የብሔረሰብ ጥላቻ እንዳልሆነ ያሳያል። ኦሮሞ ሆነው አማርኛ የማይችሉ አሉ። የጥላቻ ጉዳይ አይደለም። አጠገብህ የሚነገረው ቋንቋ በስፋት ምንድን ነው የሚለው ነው። አዳማ ብንሄድ የአዲስ አበባ ባህሪ ነው ያላት። ሻሸመኔ ብንሄድ የአዲስ አበባ ባህሪ ነው ያላት። የኦሮሞ ልጆች ሺ ምንተ ሺ ኦሮምኛ ሰላምታ አይችሉም። አዲስ አበባ ያሉ የኦሮሞ ልጆች በሙሉ ኦሮምኛ አይችሉም። በሙሉ ስለጠሉ ነው ወይ የአባት የእናታቸውን ቋንቋ? አዳማ የሚኖሩ የኦሮሞ ልጆች ኦሮምኛ አይችሉም። ስለጠሉ ነው ወይ? ስለዚህ መጀመሪያ ስንናገር ማሰብ መቻል አለብን። ይሄ ዝም ብሎ ሳያላምጥ የሚውጠው ዝለል ሲባል እስኬት ብሎ ለመሰበር የሚዘለው ትክክል አይደለም። ዝለል ሲባል ለምን ብሎ መጠየቅ መቻል አለበት። ስለዚህ የመጀመሪያው ነገር የያዙት ነገር ምንድን ነው? እነዚህን ሁለት ወገኖች ማጣላት ነው። 27 ዓመት ምን ሲደረግ ነበር? ይሄ በደንብ ተደጋግሞ መነገር ያለበት። እነሱ እኮ 27 ዓመት ሙሉ ምኒልክ ትግል ብለው ሽፍትነት ከጀመሩበት ጊዜ ጀምሮ ምኒልክ ነው የሚሉት። ስለዚህ 27 ዓመት የኦሮሞን ብቻ ላንስ፣ አሁን የኦሮሞ ተቆርቋሪ የሚመስሉት 27 ዓመት ኦሮሞ ላይ ጅምላ ጭፍጨፋ ፈጽመዋል። ኢሬቻ ኦሮሞ በመሆናቸው ብቻ ነው የተገደሉት። አምቦ 27 ዓመት ሙሉ አላለቀሰችም እንዴ? እንደውም ምን 27 ዓመት ከመግባታቸው በፊት ጀምሮ አምቦ፣ ነቀምት፣ ሻኪሶ፣ ሞያሌ፣ ሻሸመኔ፣ ባሌ፣ አርሲ፣ አዳባ፣ ዶዶላ የተለያዩ ቦታዎች ላይ የኦሮሞ ልጅ ደም አልገበረም? እስር ቤት ውስጥ ተዘቅዝቆ አልተሰቀለም? ብልት ኮዳው ላይ አልተንጠለጠለም? ብልቱ ላይ ኮዳ ይቅርታ፣ አልተንጠለጠለም? ጥፍሩ
ድሮ አልተነቀረም? የኦሮሞ ሴቶች እስር ቤት ተደፍረው ቅስማቸው ተሰብሮ አልወጡም? እንዴ ሚስባህ ከድር የተባለው ልጅ ቆይ ወደ ሙስሊሞች እንምጣ። ጂሃዳዊ ሐረካት ይያሉ አዲስ አበባን እንደ ባግዳድ ይያሉ ፊልም እየሰሩ ሙስሊምን መስጊዱስ ገብቶ እንዳይመርጥ ቀበሌ ምርጫ አድርገው የራሳቸው መጅሊስ አስቀምጠው ሱፊና ሰለፊ ብለው ሙስሊሙን አላገዳደሉ? ዛሬ የሙስሊም ተቆርቋሪ እንዴ? ኦሮሞ ላይ ደረሰው ሽብርተኝነት ኦሮሞ ላይ አልተፈጸመም? ጠባብ ነህ ተብሎ አልተሰደበም? እንደ ማህበረሰብ ዛሬ ማን የሰደበው ኦሮሞን? እስቲ ትላንትንና ሾርት ሜሞሪ ከሌለን በስተቀር ዛሬን እናነጻጽር። ኦሮምኛ እኮ በጠቅላይ ሚኒስትር ደረጃ በፌስቡክ ገጻቸው ላይ ያለማቋረጥ የተቀመጠው ኦሮምኛና አማርኛ ነው። 80 ማህበረሰብ አለ። ሌላው ግን አልተቀየምም። የሚችሉት ሁለቱን ቋንቋ ነው ከኢትዮጵያ። ትግርኛ ሶስተኛ ይችላሉ። ግን በዚህ ላይ ሲያስቀምጡ አሁን ነው ኦሮሞ ራሱን ማስተዳደር የጀመረው። የኦሮሞ ገበሬዎች ማን ያፈናቀለው? የአዲስ አበባ ማስተር ፕላን ብሎ የገደለው ማን ነው? እንዴ እንረሳለን እንዴ ባለፉት 27 ዓመታት ቀና ማለት የማንችልበት ሁኔታ እንደነበር? ጠባብ እየተባልክ እንድትሰደብ እንደነበር? በየአደባባዩ ተወርቅ እንደነበር? ሌላው ይቅር የደምቢዶሎ ዋናት ልጇ አስከሬን ላልተቀመጠችም? ትላንት እኮ ቄሮ ለፍትህ ሲወጣ ነው የሚገደለው። ዛሬ እኮ ተተኩሶ እንኳን ሰው ቢመታ ታግሰው ስንትና ስንት ሰው ጀዋር ተከበብኩ ባለበት ጊዜ 97 ሰው ነው እኮ የተገደለው። የኦሮሞ የአማራም የተለያየ ማህበረሰብ፣ ግማሹ በክርስቲያንነቱ ይገደላል ኦሮሞ ሆኖ፣ ግማሹ ኦሮሞ ሆኖ አማርኛ ባለመቻል ኦሮምኛ ባለመቻሉ ይገደላል። 97 ሰው አልሞተም። አሁን እኮ የምትሞተው አይናችን እየታየ ከተማ እያፈረስክ ነው። ይሄ ቄሮ አይደለም። እኔ ቄሮን ስም ራሱ መስጠታችን ያሳዝነኛል። ቄሮ እኮ ትላንትና በስናይፐር የወደቀ ሰው ያልገደለ ሰው እኮ ነው። ቄሮ መግደል ሲችል ያልገደለ እኮ ነው። በ27 ዓመት ቄሮ ማለት እሱ ነው። ቄሮ ማለት ጣና የመተሳሰሪያ ገመዳችን ነው ብሎ እንቦጭን ለመንቀል ባህር ዳር ሄደው ነው። ቄሮ ማለት እኔ እስከማውቀው ድረስ የኦሮሞን ፍቅር የሚያንጸባርቅ ነው። ስለ ገዳ ዲሞክራሲ እያወራ ዲሞክራሲ ማለት ሰውን ማፈናቀል ነው እንዴ? እስቲ ልንገርህ፣ ብርሃነ መስቀል አበበ ሰኝ የሚባለው ሰው አይታችኋል? ኢሳት ላይ ትላንት ምን ይል እንደነበር። አሁን እኮ ነው ዶክተር አብይ ከመጡ በኋላ ያለማቋረጥ ለረጅም ጊዜ አሁን ብርሃነ መስቀል አበበ ሰኝ የዶክተር አብይ አህመድ አሊን ስም ተነቅሶት ነበርኩ። ትላንት አንስቼዋለሁ። ህንጥሴ ሲሉ ፎጣም ያቀብል ነበር። ብርሃነ መስቀል ዛሬ ተገልብጦ በአንድ ቀን ከስልጣኑ ስለወረደ እሱ የኦሮሞ ተወካይ ነኝ ብሎ ሲነሳ ዜግነቱን ወደ ኢትዮጵያ ማምጣት እንዴ? ኦሮሞነትና ኢትዮጵያነት አንድ ነው ስንል አልነበር እንዴ? ዛሬ ተቀየረ? ዛሬ ኦሮሞ በኢትዮጵያ ውስጥ በቁመቱ ልክ የከፈለው መስዋዕትነት፣ አድዋ ላይ የከፈለው መስዋዕትነት ሌላው ይቀር ተቀየረ? የአበበ ቢቂላ ድል፣ የጥላሁን ገሰሰ እንባ ተቀየረ ዛሬ? እና ብርሃነ መስቀል ነው የኦሮሞ ተወካይ የሚሆነው? ልብ አድርጋችሁ ተመልከቱ። ይሄ ሰው ተከፋይ ነው። የሚፈልገው ሆዱን ነው። ፍርፋሪ ነው። ፍርፋሪ ከመንግስት ይወድቅለት። ምክንያቱም ሰው ስላልሆነ ከመንግስት ይወድቅለት የነበረው ፍርፋሪ ነው። ዜግነቱ ሳይቀይር የመንግስት ስህተት ሆኖ ስህተቱ እንደተጠበቀ ሆኖ፣ ነገር ግን ለማቅረብ እነዚህ ሰዎች ምናልባት ተገፍተው ቢሆን ተብሎ ለማቅረብ በተደረገው ጥረት ለዲሞክራሲ ሲባል በሚከፈል መስዋዕትነት ብርሃነ መስቀል የሚባል ሰው ኢትዮጵያን ይወክላል ተብሎ ሲቀመጥ በማያቋርጥና በሚያሳፍር መልኩ ያለማቋረጥ ነፍጠኛ ኦሮሚያ ውስጥ መጥቶ፣ እስቲ የአካባቢያችሁ ዞር በሉና የኦሮሞ ልጆች ነፍጠኛን ፈልጉት፣ የነፍጠኛን ስርዓት ኦሮሚያ ውስጥ ፈልጉት። በቋንቋ እየተማርክ ሌላው በቋንቋው ሳይማር፣ በቋንቋ እየተዳኘ ሌላው በአስተርጓሚ እየተዳኘ በገዛ ሀገሩ፣ የትኛውን የነፍጠኛው ስርዓት ማለት? መሬት ትላንት ዘርፎ የነበረው ተመለሰ።
የዘረፉ ባለስልጣናት ዛሬ ኦሮሚያስ የሚበጠብጡት እነሱ ናቸው። ቡራዩ፣ ሰበታ፣ ስሉልታ፣ አቃቂ የተለያዩ ቦታዎች የዘረፉ የኦሮሞ ባለስልጣናት ዛሬ ማከል ገብተው ድብና አርጎ ላንተ ተቆርቋሪ መስለው እያቸው ያዙት መሬት አጠገብ ለዘርዘር እንዴ ልክ እንዲህ ከካፒታል ሆቴል ጀምሮ እንደዘረዘርኩት ስንት መሬት እንደያዙ ላንሳ እንዴ ምን ያህል ካሬ ሜትር እንደያዙ አታውቅም? የሙስና ሰፈሮች አታውቅም? ያንተን ደም ጠጥተው አጥንትን ግጠው አይደል እንዴ እንትን ያሉት ዛሬ ለኦሮሞ ተቆርቋሪ ሆኑት? እያንዳንዱ ከበስተጀርባ ብትፈትሸው ብጥብጡ እንዳይበርድ የሚያደርጉ አመራሮች በሙሉ እስቲ ከኋላ ፈትሻቸው። ትላንት እኮ እዚህ ከተማ ውስጥ አንተ ከተመረጥክ በኋላ ሁለት ነገር ነው ያደገው። አንድ ቤተክርስቲያን፣ አንድ ያንተ ቤት። አንድ መስጊድ፣ አንድ ያንተ ቤት ምንላቸው ሰዎች እኮ ናቸው ዛሬ የኦሮሞ ተቆርቋሪ መስለው የመጡት። እውነተኞቹማ ሌባ ያልሆኑትማ ወንድማማችነትን ነው የሚያጠብቁት። አሜሪካ የሚኖር ሰው ሰፋሪ ሲል አያፍርም? ሰልፍ ወጥቶ አሜሪካ ድስት እያጠብክ አሜሪካ በተለያየ ተላላኪነት እየሰራ አንዳንዶቹ ደግሞ የክብሩ ቦታ ላይ እየሰሩ ነው። አሜሪካ ሰፍረ ሰፋሪ ስትል እዛው ጋር ያለው ህዝብ ተተርጉሞ ቢሰማ አይታዘብህም? አሜሪካ ውስጥ ሆነ ሰፋሪ ትላለ። አውስትራሊያ፣ አውሮፓ ሆነ ሰፋሪ ትላለ። በብዙ ቁጥር ሰፍረ የሰው ልጅ እኮ ይንቀሳቀሳል በመላው ዓለም። ይሄ ተአምር አይደለም። የመረጠውና የተሻለ ትምህርት፣ የተሻለ የኤሌክትሪክ አቅርቦት፣ የተሻለ የዳታ ኮኔክሽን፣ የተሻለ ዘመኑ የሚጠይቀው ቴክኖሎጂ ያለበት ቦታ ላይ ሰው መኖሩ ነውር አይደለም። ሰፍሮ ሰፋሪ ማለት ግን እንደ ጸጋዬ አራርሳ፣ እንደ ሕዝቅኤል ገቢሳ አይነት የወረደ ሰው፣ ወልደ ሚካኤል፣ ወለተ ሚካኤል አማርኛ እኮ አይደለም ግዕዝ ነው። ክርስትና የተጀመረው ትግራይ ውስጥ ነው። ጎጃም የተጠመቀው በ14ኛው ክፍለ ዘመን ነው። ስለዚህ ወልደ ሚካኤል ማለት የሚካኤል ልጅ ማለት ነው። ወለተ ሚካኤል ማለትም ለሴቷ የሚሰጠው እንደዛው። ሕዝቅኤል ገቢሳን የሚያክል ታሪክ ተማርኩ የሚል የታሪክ ፕሮፌሰር ነኝ የሚል ሰው በዚህ በኩል አድርገው ወልደ ሚካኤል አድርገው አሏቸው። በዛ ወለተ ሚካኤል፣ ሚካኤል እኮ ማለት ዓለም አቀፍ ስም ነው፣ አማርኛ አይደለም። ገብርኤል ማለት አማርኛ አይደለም። ሕዝቅኤል ገቢሳ ባዶ ጣሳ፣ ለእናንተ ክብር አይገባችሁም እንዴ? ሚካኤል ገብርኤል ማለት የኢትዮጵያ ስም ነው። ማይክል ማለት እኮ ነው፣ ጅብሪል ማለት ነው እኮ በአረብኛ ስንመጣ። ስለዚህ ሙስሊም መድ ስለሆነ ተመልከት፣ ምን ያህል አሳፋሪ እንደሆንክ። ኢትዮጵያ ውስጥ ያለው ስም ሰው መሐመድ መባሉ፣ መሐመድ የአረብ ስም ነው፣ ኢብራሂም የአረብ ስም ነው፣ ሱሌማን የአረብ ስም ነው፣ ዳውድ የአረብ ስም ነው። ወደ አማርኛ ስትመለሰው ሕዝቅኤል ገቢሳ ልንገር፣ ሱሌማን ማለት ሰለሞን ማለት ነው፣ ዳዊት ማለት ዳውድ ማለት ነው፣ ሚካኤል ማለት ሚካኤል ማለት ነው፣ ጅብሪል ማለት ገብርኤል ማለት ነው፣ መሬማ ማለት ማርያም ማለት ነው። ከዛ የግዕዝ ቋንቋ ይደመርበታል። ይህ አማርኛ አይደለም። ወልደ ምናምን ወለተ እንዴ፣ የትኛው ስም ነው በአብዛኛው የክርስትና ስም ያለበት? ወለተ ገብረ እግዚአብሔር፣ ገብረ መድን ምናምን የሚሉ ስሞች የት ነው ያሉት? አየህ፣ የጥላቻ ጫፍ ከየት ወዴት እንደምትጮህ እንኳን አይታወቅም። ይህንን ስም ማን ያመጣው? ማን ያጠመቀው? ሌላው እንዴ ለአማራ ክልል እኮ ክርስትና የመጣው መጀመሪያ ክርስትና ከውጭ መጣ፣ ከዛ ከትግራይ መጣ። አለቀ። ዚስ ኢዝ ትሩ ሂስትሪ። አንተ የታሪክ ምሁር፣ ነገር ግን ኦሮሞ ከውሃ ውስጥ ወጣና ለሁለት ተከፈለ። እሱን ጽፌዋለሁ። ወቄፈናን አታውቀውም? ለነገሩ ታሪኩን ከውሃ ውስጥ ወጥቶ አይደለም፣ እንዲህ ሲያየው ወደ ጎን አይደለም የተከፈለው። ድምፅ ሲሰሙ ለሁለት ተከፈለ። ወደዚህ ያለው ሴት ሆነ እንዴት አድርጎ እንደጠራት ምን እንዳላት መራራ እውነት በኢትዮጵያ ታሪክ በሚለው ውስጥ 33 ገጽ በአማርኛ ጽፌ ያለው አሳውቅ ያለው ለ80ው ማህበረሰብ። ስለዚህ ስትናገር ፕሮፌሰር ነኝ፣ ባለፈው ገመቹ መገርሳም ይሄን ብሎ ነበር፣ እንዴት ሰው እምነት ላይ እንትን ይላል? እኔ ታየ ነው ስሜ ሕዝቅኤል ገቢሳ ስለማታውቀው ነው እንጂ እኔ ስሜ ታየ ነው። የክርስትና ስሜ ግን ተክለ ብርሃን ነው። የክርስትና ስምና የዓለም ስምን ማት ላይ ነገር ግን ታሪክ አጥንተ ኢትዮጵያ ውስጥ የጨረስክ ሰው። ባለፈውም ብለሃል ምኒልክን አላውቅም ብለሃል። ምኒልክን ተነቅሳቸው ምኒልክን አላውቅም ብለህ መሠረተ ትምህርት መጀመር አለበት ብያለሁ። ይሄ እንትና በደንብ ተደጋግሞ ሊነገር ይገባል። ይሄ ጸጋዬ አራርሳ የሚባለው ይህን ያህል ጥላቻ ካለው አማራ ላይ
በደንብ አርግ ደጋግሜ ነግራለሁ። እውነት ስለሆነ እንደናንተ ውሸት አይደለም ማውራው። እውነት ስለሆነ ደጋግሜ ነግራለሁ። ጸጋዬ ሬሳ ጸጋዬ ረጋሳራርስ የጎንደር ልጅ ነው ያገባው። ከመላው የዓለም ዝብ መርጠ እስራኤል አይታል፣ አሜሪካውያን አይታል፣ ጀርመኖችን አይታል። ማግባት ይቻል ነበር። ኦሮሞ ማአት አለ። ዘለ ሄደ የተጣበቀው የጎንደሯ ልጅ ነኝ። ጠብ አረገች በፍቅር ልጅም ወለዳችሁ። ከዛ ስታይ ጭቃ፣ ስታይ ቆሻሻ፣ አስተሳሰብ የዘቀጠ ካንተ ጋር ኖራ ልጅ መውለዷ በራሱ ተአምር ነው። መጀመሪያ ድንገት ሳታውቀው የመጀመሪያው ቀን አርግዛ ካልሆነ ካንተ መውለዷ ራሱ ነውር ነው። በጣም ይወረድክና ሊነገራችሁ ይገባል በደንብ። እናንተ የኦሮሞን ስነ ልቡና አትወክሉም። የኦሮሞን ስነ ልቡና የሚወክሉት ከዶክተር አብይ አህመድ አሊ ጀምሮ ያሉ ሰዎች ናቸው። አሃ ብልጽግና ውስጥ ያለ ሰው በሙሉ ዛሬ ኦሮሞን ለማበልጸግ የሚሰራው ታይቶ የማይታወቅ ችግኝ፣ ታይቶ የማይታወቅ የስራ ዕድል፣ ታይቶ የማይታወቅ ትራክተር፣ ታይቶ በማይታወቅ ሁኔታ ራሱን በራሱ ክልሉ ማስተዳደር ሲጀምር የተዘረፉ ገበሬዎች 6 ብር ነበር ካሳ የሚሰጠው፣ 8 ብር ምናምን። ገና ላይ ዳዋ ፕሮጀክት ላይ ሂድና ጠይቅ። ዝቅተኛ የተሰጠው 5 ሚሊዮን ነው። 20 ሚሊዮን የተሰጣቸው ሰዎች አሉ። ካሳ መከፈል የጀመረበት ሜዳ ላይ የተወረወሩ የኦሮሞ ልጆች ወደ ኮንዶሚኒየም እንዲገቡ ተደርጎ መታወቂያ ተከልክለው የነበሩ እዚሁ ቡልቡላ እዚሁ ሰፈራ የነበሩ የኦሮሞ ልጆች ገና ቤት እንዲያገኙ ተደርጎ ልክ ተአምር ኦሮሞ ላይ የተፈጠረ ይመስል በቅጥረኝነት ተቀጥራችሁ ከግብፅ እየተከፈላችሁ ከወያኔ እየተከፈላችሁ እየተቀባበላችሁ ነፍሱን ይማረውና ሀጫሉ እንዴት ሳኮ ተናግሯል። በምን ሞራል ነው የኦሮሞ ደም ሳይደርቅ እዛ ጋ ሄዳል? ይሄንን ስላለ እኮ ነው የገደላችሁት። አይደለም ኢትዮጵያ ኤርትራ ታሳስበኛለች ነው ያለው። ሁልጊዜ ይቀርብልን የነበረው ታቀርቡልን የነበረው ጥላቸውን ነው። ሀጫሉ ጀግናው ሀጬ ግን እንደሱ አልነበረም። አንድ አይደላችሁም እያለ እኮ ነበር የሚወቅሳችሁ። ወለጋ ሸዋ ምናምን እያላችሁ ኦሮሞ እርስ በርስ ተከትፈሃል፣ እባካችሁ አንዱኑ ነው። ከዛ ኢትዮጵያውያን አንድኑ ነበር ይለ ነበረው። ስለዚህ በደንብ አዘጋጅታችሁ የተለያየ ነገር አደረጋችሁ። የፖለቲካ ፕሮስቲቱሽን የፖለቲካ ግልሙትና ነው እያከናወናችሁ ያላችሁት። አሁን ይኸውልህ የኦሮሞ ልጅ እየነቃብ ነው። እያንዳንዱ ከዳር ዳር ሆ ብሎ እየተነሳ ነው። ከዚህ በኋላ ፀሐያችሁ ትጨልማለች። የማንም የግብፅ ቅጥረኛ፣ የማንም የወያኔ ቅጥረኛ እየተጋገዛችሁ የምትሰሩ ሰዎች ፀሐያችሁ ትጨልማለች። ሰው በመግደል ተአምር ይመጣል እንጂ ለውጥ አታመጡ። ሊስት አውጥታችኋል ሰዎችን ለመግደል። የዕለት ሁለት ስትልኩ ነበር፣ በሞባይል ስትላላኩ ነበር። እከሌን አንደኛ ግደሉት፣ እከሌ መቀበር ያለበት የዕለት ሁለት ነው ማታ አላችሁ። ግን እግዚአብሔር ካላደረገው፣ እግዚአብሔር የመጨረሻ እስትንፋስን ካልቆረጣት፣ እናንተ በመግደል አስፈራርታችሁ የሚቆም ነገር የለም። ማናችንም እናልፋለን። አባቶቻችን ሞተው ነው ይችን ሀገር ያቆዩት። ገለው አይደለም፣ ለሀገር ክብር ሞተው፣ አንዱ ስለ አንዱ ተሰውቶ፣ አንዱ ስለ አንዱ ሞቶ ነው። እንደናንተ አይነት ርካሾች መጣችሁ እና ግን በሌላው ዓለም ላይ አሜሪካን በሚያክል ሀገር መላው ዓለም ተሰናኝቶ እየኖረ አሜሪካ ውስጥ የሌለ ብሔረሰብ አለ? ኢትዮጵያዊ፣ አፍሪካዊ፣ ጋና፣ ናይጄሪያ፣ የተለያዩ የሰሜን አፍሪካ የመግሪብ ግዛት ሀገሮች፣ ግብጾች፣ ሁሉም አሉ አሜሪካ ውስጥ። እዛ ስለ ጥቁር መብት ሰው እየተከራከረ ነው። አንተ ግን በገዛ ሀገር ውስጥ ሰው እንዳይኖር ትከለክለ። ደቡብ አፍሪካ ታሪክ የምታውቅ ከሆነ ቡርትሬከርስ ወይም ቦሮች ከ500 ዓመት በፊት ነው የደች ፌሪን ሴትለርስ የገቡት ነጮች። ነገር ግን ማንዴላን የሚያክል ሰው መጣና የይቅርታ ልብ ሲያንጸባርቅ ጥቁሮቹ እንዳለ ተቀበሉት። አንድ ክፍል ውስጥ በማይማሩበት ሁኔታ፣ በውሻ ጥቁሮችን በሚያስነክሱበት ሁኔታ፣ ስቃይ የነበረበትና የተዋረዱበት ላይ አንተ ግን እየተጋባ አንዱ የአንዱን ስም እየወሰደ ማአት የኦሮሞ ስሞች አሉ አማራ የግለሰብ ስሞች በጣም ብዙ። እዚህ ውስጥ ገብተህ ግን አሜሪካ እየኖረ ሰው ወዶ ፈልጎ ባልመጣበት ማንነት ማናከስ ምን ይባላል? እንዴት ጭንቅላት ያለው ሰው ሕፃን ልጅ እኮ ናት። ዛሬ የተወለደች ልጅ ስትወለድ ያለ ምርጫዋ አማራ ትሆናለች፣ ያለ ምርጫዋ ትግራይ ትሆናለች፣ ያለ ምርጫዋ ወላይታ ትሆናለች። በምርጫ ቢሆን ኖሮ ድሮ ነው የተናገርኩት ሚዲያ ላይ በምርጫ ቢሆን ኖሮ እኔ ከቢልጌት እወለድ ነበረ።
በመርጫ ቢሆን ኖሮ በርሃ ውስጥ አልወለድም ነበር ወባ ባለበት ቦታ። ውሃ አስካሁን ድረስ ንጹሃ በማያገኝ ከተማ ቶልጃል ኖርም ነበር። በመርጫ ቢሆን ኖሮ ኢትዮጵያ ውስጥ አልወለድም ነበር። በመርጫ ቢሆን ኖሮ ምናልባት መስደው ቁመቴን ብቻ ይሆን ነበር። ይሄን ቀለም ላልፈልገው ይችላል ነበር። በመርጫ ቢሆን ኖሮ እንዴት ሰው በመርጫው ባልመጣበት ማንነት ይገደላል? እንዴት ሰው መርጦ ባልመጣበት ማንነት ይጣላል? አማራ ሲባል ይሄ ነው፣ ኦሮሞ ሲባል ይሄ ነው፣ ትግራይ ሲባል ይሄ ነው። ሰው በመንጋ እንዲያስብ እንዴት ሰው በመንጋ ያስባል? እንደ እንስሳ እኔና ወንድሜ አንድ አይደለን? እኔና ወንድሜ እንለያያለን። ወንድሜ እኮ ብርሃኑ ሀጫሉ ባረፈ ማግስት ሰልፍ ወጥቷል፣ በነፃነት ማንም ስለማይነካው ሰልፍ ወጥቷል። እንዴት ተገደለ ብሎ በኦሮምኛ እየዘመረ በኦሮምኛ እንትን እያለ ሰልፍ ወጥቷል። የእሱ አመለካከትና የኔ አመለካከት ፈጽሞ አይገናኝም። ማንንም ሰው ነጌሌ ቦርና ውስጥ ጠይቁ አለ። እኔ ነው የሚመስለው። የኔ ወንድም በመሆኑ ለማጥቃት የፈለጉ ሰዎች ግን ነበሩ። የሚደግፈው የነሱን ዓላማ ነው፣ ግን የታየ ወንድም ነው ብለው ለማጥቃት የተነሱ ሰዎችን ጠይቁ። ነጌሌ ቦርና ያሉ ሰዎች አለ እኮ እዛ ቁጭ ብሏል። እንዴ በርሲሳ ከኛ ብለው ነው? የኛ አስተማሪ ነው እንዴ? በፊት ያስተማራቸው ልጆች አሁን ትልቅ ቦታ ነው የሚሰራው እዛው ከተማ ውስጥ። አንድ ቤት ያለን መልካችን አንድ አይነት የሆነ፣ ቁመታችን አንድ አይነት የሆነ፣ ከለራችን አንድ አይነት የሆነ የአንድ እናት ልጆች በፖለቲካ አመለካከት እንለያያለን፣ በፍጹም እንለያያለን። ይሄ ነው በመንጋ ላሳደጉን ቤተሰቦቻችን። እራሳችንን ችለን ልናስብ እግዚአብሔር የተለየ ጭንቅላት ሰጥቶናል ለእያንዳንዳችን። አንድ ቤት የወጣን ሰዎች አንድ አይነት ትምህርት አይደለም ያጠና ነው። ወንድም ያጠናው አንዱ ሶሲዮሎጂ ነው፣ ሌላው ያጠናው ማኔጅመንት ነው። ደግሞ ሶሲዮሎጂ አላለም ብላችሁ እንዳትከራከሩ። አንድ ጊዜ ዎር ስለ አንዱ መጥቶ ዋር ነው የሚባለው አለኝ። እንግዲህ አንዱ መንዜ መሂና ሲል ይሰማውና ሌላው አማርና አማርና መክና ማለት እኮ ነው ብሎ ለማረም ፈለገ። ትክክል አይደለም፣ ትክክል አይደለም። ስለዚህ እኛ ቤት ያለን ሰዎች እህቴ ማትስ ነው የምታስተምረው። የምንሰራበት ቦታ በጣም የተለያየ ነው። አንዱ ኤንጂኦስ ነው የሚሰራው፣ አንዱ ቢዝነስ ላይ ነው የሚሰራው፣ ሌላው ፖሊስ ነበረ፣ የፖሊስ መኮንን መገርሳ። ሁላችንም የተለያየንን። አመንቴ ሌላ ስራ ላይ ነው የተሰማራው። አንገናኝም፣ አንድ ቤት ውስጥ የተወለድን ልጆች። እንዴት ነው ሰው በመንጋ የሚያስበው? በ21ኛው ክፍለ ዘመን በግሎባላይዜሽን ዘመን ሰዎች የተለያየ አሳሰብ በሚሸከሙበት ዘመን ያ ቢሆን ኖሮ እኮ የትግራይ ልጆችን ብቻ እንደ ምሳሌ ብንወስድ አንጀታቸው እያረረ እየተቃጠለ እየተንተከተከ ቀን ከሌት የሚጮሁ የሚያግዛቸው ሰው ያጡ በርካታ ሰዎች አሉ። የሚያግዛቸው ሰው እንኳን የሌለ ለማደሪያ እንኳን የሚቸገሩ ነገር ግን እየታገሉ ያሉ ልጆች አሁን አውቃለሁ። በአካል አግኝቻቸዋለሁ። ለማደሪያ የሚቸገሩ ነገር ግን ሚዲያ ላይ እየወጡ የሚታገሉ ልጆች አሉ። ስማቸውን የሚያጠፏቸው የእነሱ ስም ማጥፋት የትም አይደርስም። ምክንያቱም ሞራል የላቸውም። ግብረ ሰዶማዊ ሰውን ሊናገር አይችልም። ፋሽስት ሰውን ሊናገር አይችልም። እነዚህ ሰዎች በዚህ ሊጨርስ የትግራይ የወያኔ ያገዛ ስልት የነበረው አንደኛው ጅምላ ጭፍጨፋ ነው። ሁለተኛውና ዋናው ያቆመው ግን ጅምላ ጭፍጨፋውን ሰው አይፈራም ነበረ፣ ኢትዮጵያዊ ጀግና ስለሆነ። ትልቁ ግን በመከፋፈል ነው። ከፋፍለ ግዛው ዲቫይድ ኤንድ ሩል ኢንዳይሬክት ሩል የብሪቲሽን ፖሊሲ ነበር የተከተለው። መለስ እያለ በፖለቲካ ሞኖክራሲ ነበር የአንድ ሰው አገዛዝ። በኢኮኖሚ ስንመጣ ደግሞ አሪስቶክራሲ ወይም ኦሊጋርኪ ነበር የጥቂቶች አገዛዝ። ከዛ ውጪ ቶታሊታሪያኒዝም ነበር ያ ስርዓት። ቢዮንድ ኮንትሮሊንግ ፉድ ክሎዚንግ ኤንድ ሼልተር ዘ አቴምፕት ቱ ኮንትሮል ኢቨን ዘ ኮንሳይንስ ኦር ማይንድ። ምግብና ልብስ መጠለያ ብቻ አይደለም፣ ጭንቅላትንም እንዲታስብ ነበር ብለው ይገሉ ነበረ። ሌላ ኦቶሪታሪያኒዝም ነው። ኮንሰንትሬሽን ኦፍ ፓወር ኦንሊ ኢን ዘ ሃንድስ ኦፍ ዋን ፐርሰን ዳትስ መለስ ዜናዊ። የአውቶሪታሪያኒዝም አገዛዝ ነበረ። ሌላ አፓርታይድ ነበር፣ ግልጽ የሆነ አድዋ ከላይ ቀጥሎ ትግራይ ጉዳይ ገዳይ ተብሎ የተቀመጠበት ሁኔታ፣ በትግራይ ስም የሚነግዱበት። ከዛ በኋላ ደግሞ ሌላው ከታች ነበር። ሶማሌ ክልል ማየት እንችላለን። በዝርፊያ ላይ የተመሰረተ በኮንትራባንድ ላይ የተመሰረተ አሁን ኮንትራባንድ ስል ደግሞ ኮንትሮባንድ ነው የሚባለው በልና አረመኝ፣ ኮንትራባንድ ነው የሚባለው።
ኮንትሮባንድ የሚል እንግሊዝኛ የለም። ኮንትራባንድ በኮንትራባንድ ንግድ ላይ ጀነራል ኳርተር በሚል ቅጥል ስም የሚታወቀው ሰው አሁን የሞተው በህይወት የሌለው እሱ ነበር ሶማሌን የሚግጠውና የሚያስተዳድረው። እነ ኮሎኔል ገብረዲላ ሌሎች አሉ በሱ ስር። ናልኝ አፋር 85 እጅ ማዕድኑን የሚበሉት እነሱ ነበሩ። የትግራይ ሰው አይደለም እንዳንተ ነው የትግራይ ሰው መውሎ ያያዞረ ፖሊስ ሆኖ መከላከያ ሆኖ ነጋዴ ሆኖ ወርቅ እያነጠረ ሾፌር ሆኖ ደም ተፍቶ ነው የትግራይ ወገን አብሮ የሚኖረው። በጣም የሚገርሙ በስም ልጠቅሳቸው የሚችላቸው የትግራይ ሰዎች አሉ። ላባቸውን ጠብ አድርገው የሚኖሩት 95% ናቸው። በትንሹ 5% የማይሞሉት ናቸው ግን ከዛ ውስጥ ወጣው በኢትዮጵያዊ ወገን ላይ ሲጫወቱ የነበሩት። ስለዚህ አገዛዝ ስልታቸው አፓርታይድም ነበር። የደቡብ አፍሪካ አጣምረውን ይጠቀሙት ቶርቸር ተጠቅመዋል። ጊሎቲን ብቻ ነው እስካሁን ያልሰማሁት። ይሄ በፈረንሳይ አብዮት ጊዜ የቀረው መሳሪያ ሰው እንደዚህ የሚሰነጥቀው እሱን እስር ቤት ግን አድርገውታል። እግራቸው ተቆርጦ ወጥተዋል። ነከፍ ያለው አይን አፍርጠዋል። ጆሮ ደፍነዋል። ብልት ውስጥ ብረት ከተዋል። ሴትና ወንድ ደፍረዋል። ወንድ አፍ ላይ ሸንተዋል። ሰውን ከመኪና ላይ ወርውረው ሄደውበታል። ያላደረጉት ግፍ የለም። በጠራራ ፀሐይ ሰው ገለዋል። ያንን ረስተ ነው ግን ዛሬ እንትን የምትለው። ለማንኛውም ከ1500 ሰዓቱ እየገፋም ስለሆነ ይሆናል በአሁን ሰዓት ላይቭ የሚገኙት ሰዎች 1300 አካባቢ ናቸው። ሁላችሁንም አመሰግናለሁ። የሚሳደቡ ሰዎች የ27 ዓመቱ ፍሬዎች ናቸው። 27 ዓመቱ ካስተማራቸው ነገር ፌስቡክ ላይ ታችሁ ከሆነ ሐሳብ አያመጡም። ከላይ ያለው ሐሳብ በዚህ ምክንያት ልክ አይደለም የሚል በአመክንዮ የሚሄድ የወያኔ ትውልድ የለም። ይመጣና ድንዙስ ሽማግሌ ይልሃል። እስቲ ሰው አቦይ ስብሐትን የሚያክል በዳይፐር የሚንቀሳቀስ ሰው እድሜን የሚደርሳል እዛ ላይ አባይ ፀሐዬን የሚያክል በዳይፐር የሚንቀሳቀስ ሰው ስዩም መስፍንን የሚያክል በዳይፐር የሚንቀሳቀስ ፖለቲከኛ ስለሆኑ ነው። ፖለቲከኛ ይዞ ዳውድ ኢብሳን ይዞ ታዬን ገና ዛሬ ሮጦ ያልጠገበ ቅርጫት ኳስ ዘሎ የሚጫወት ገና የ53 ዓመት ሰው ሽማግሌ ሲሉ የወለደህ አባትህ ያሳደገህ ከብት ካልሆነ በስተቀር ሽማግሌ ብላ ትሳደብ። ምክንያቱም አባትህ ቢያንስ የኔን እድሜ ያዘ ነው። ለአቅመ እንትን ከደረስክ በ23 ዓመቱ በምናም ቢወልድህ አለቀ። አንተነ ፖለቲካ ውስጥ ገብተን እንትን ማለት ግን ምንድን ነው የሚያደርጉት? ስድብ ብቻ። በዛ ላይ የሚሳደቡት ደግሞ የሚገርመው ነገር በእንግሊዝኛ ነው። በእንግሊዝኛ እኮ ሲሳደቡ ጥይት የተኮሱባቸውን ይመስለው። አሁን ደግሞ ቀይ ምልክት ይዘዋል። እቺ ቀይ የሀዘን ምልክት የምትመስል የአዞምባ አሁን ቀዮቹ እንዳለ 99% ዲጂታል ወያኔ ናቸው። አንድ እጅ የሚከተላቸው ሸኔ አለ። ቀረፎ ሸኔ፣ በግ ሸኔ አለ። አንድ እጅ የሚሆን 99 እጁ ግን እነሱ ናቸው። አይታችኋል። ከላይ አብዲሳ ቄሮ ይላል። ከስር ስትገቡ ሄርሜላ አስገዶም ይላል። አይታችሁታል። አሳይቻችኋለሁ። የዛሬ 4 ዓመት ነው ምናምን ድሮ እኮ ነው የጀመሩት ይህን እንቅስቃሴ። በኦሮሞ ስም በአማራ ስም ማናከስ፣ እኔ እንደዚህ አይነት እስስትነት የኢትዮጵያዊ ባህሪ አይደለም። ባንዳ አስቸጋሪ ነው። መልክ የኢትዮጵያ ማህበረሰብ ከሰሜን እስከ ደቡብ፣ ከትግራይ እስከ ሞያሌ፣ ከጋምቤላ እስከ ጅቡቲ እንዲህ አይነት እስስት ኢትዮጵያ አይቻላቅም። እስስቶች፣ መዥገሮች፣ መሽኩቆች አንዱ ከላይ ይሳደብና አንዱ ደግሞ ከታች መጥቶ ለምን መልስ ትሰጣቸዋለህ ይልሃል። መልስ ለመስጠት ነው ፌስቡክ ላይ የተገኘሁት። ልማማር ነው። ሌብነታችሁን ግን ጥም አድርጌ እገልጣለሁ። ስለዚህ በጣም ነው ታየን የምጠሉት። ታየን እኮ በሀሳብ አትሞግቱትም። እንዲህ ነው፣ እንደዛ ነው፣ እንዲህ ነው የምትሏቸው ነገሮች በሙሉ ግን በማስረጃ አስደግፌ ላረጋግጥላችሁ ይችላሉ። ተደብቄ አልጽፍ። መምህር ነበርኩ፣ የብዙ ተማሪዎች መምህር፣ በየአመቱ በተማሪዎቹ የሚሸለም መምህር። ደረቴን ነፍቼ ነው የምናገረው። እኔ ማስተምርበት ክፍል ውስጥ እስከ ዩኒቨርሲቲ ድረስ 14 ዓመት ዩኒቨርሲቲ ሳስተምር ከሌላ ክፍል እየመጡ ይማራሉ። አሉ ተማሪዎቼ፣ ሚዲያ ላይ ደረቴን ነፍቼ ወጥቼ ነው የምናገረው። አሉ የስራ ኃላፊዎቼ፣ ተሸልሜ ነው የወጣሁት። ገንዘብ ሰጥታችሁ ዛሬ የምትፈጥሩት ታሪክ ካለ እሱም ወደፊት የምናየው ይሆናል። ካልሆነ ግን ከእያንዳንዱ ቦታ የወጣሁበት መንገድ በእድገት ነው፣ በተሻለ ደረጃ ነው። ስለ ራሴ ያስቀምጣለሁ። ወደዳችሁም ጠላችሁም ስለ ታየ እያነሱ ስለሆነ
አንዱ ጥሬ ስጋ ስትበላየው ብራና የሚባል ቤት አለ። እኔ ብራና የሚባል ቤት አላቅም። በህይወት ዘመኔ ጥሬ ስጋ ቁርጥ የሚባል ነገር አልወድም። ጓደኞቼ፣ ማህበርተኞቼ፣ የትግራይ ልጆች ጭምር ማህበርተኞቼ አሉ ያውቃሉ። ጥሬ ስጋ በህይወት አልወድም። ተመልከቱ ምን ያህል ቀላሎች እንደሆኑ። ብራና የሚባል ቤት ምን እንደሆነ እኔ የትኛው ቤት እንደሆነ ራሱ ብራና አላቅም፣ አልወጣም። በወር አንድ ጊዜ ነው ለመዝናናት መውጣው። ከዛ ውጪ አንድ ክትፎ ቤት ክትፎ ወዳለሁ፣ አንድ ክትፎ ቤት ሄዳለሁ። ክትፎ ለመብላት ታዬ ያንሳለሁ። 60,000 መጽሐፍ እኮ ነው መራራ እውነት የተሸጠው። 60,000 መጽሐፍ አሁን 5,000 መጽሐፍ ገበያ ላይ ነው። 65,000 ገና ደግሞ አሁን ህትመት ገብቷል። ስለዚህ በላቤ ጠብ አድርጌ ላቤን ከዛም በላይ መኖር ይችላለሁ። ግን ደሞዝ ስላቆምኩ ቆጥቤ የደሞዝ ያህል እያደረግኩ ሄዳለሁ። ከአንድ ዓመት በላይ ሌላ የአምስት መጽሐፍት አሁን እየደረሱ ነው። ገበያ እየጠበቀ ያለ ይወጣል። የኢትዮጵያ ታሪክ 1,000 ገጽ በሚገርም ሁኔታ ልንገርህ አይደል? 1,000 ገጽ። ሌሎቻችሁ የአንደኛ ክፍል መምህር ነው የሶስተኛ ክፍል መምህር ነው አላችሁ። ክብር ነው ሶስተኛ ክፍል ምንድን ነው ማስተማር። ነገር ግን 14 ዓመት በክብር ዩኒቨርሲቲ ውስጥ አስተምሬያለሁ። አድማስ ዩኒቨርሲቲ የምስክር ወረቀት የገንዘብ ሽልማት ሰጥቶ የማርኬቲንግ እና ኮርፖሬት ኮሚኒኬሽን ኦፊስ የሴንትራል ኦፊስ ዳይሬክተር፣ ስቱደንትስ ግራጁዌትስ ኤንድ ኮሚኒቲ ዴቨሎፕመንት ኦፊስ ዳይሬክተር ሆኜ ድብን አድርጌ በወቅቱ የጻፍኩት ፌስቡክ ላይ ጠለል ልብለዋል። ላታነሳው፣ ላትቀደው፣ ላትገነጥለው ቦሌ መሰናዶ ትምህርት ቤት 17 ዓመት ያህል ሰርቼ ከማዕከል ወደ አመራር ሄጄም ተመልሼ ቦሌ ገብቼ ስወጣ በሁለቱም የመጨረሻው ዓመታት ሌላውን ትተ ሽልማት ኖሮ አምልጦኝ አያውቅም። በሁለቱ የመጨረሻ ዓመታት ሁለት አስተማሪ ሲሸለም አንድ ወንድ አንድ ሴት ተመርጦ ይሸለም ተብሎ ከ200 ስታፍ አንድ ታዬ ቦጋለ ተመርጦ ተሸልሟል። አምስት ሰው ሲሸለም ከዛው ስታፍ ከአምስቱ አንዱ ነበርኩ። ያ ብቻ እንዳይመስልህ ከቦሌ መሰናዶ ተባሮ ነው የወጣው ያላችሁ ሰዎች፣ ከወጣሁ በኋላ ተጠርቼ ያውም በስነ ምግባር ትምህርት ከጠዋቱ 3 ሰዓት እስከ 11 ሰዓት አፋቸውን እየከፈቱ በጣም ቀልደኛ ነኝ ባይዘው የስልጠና ላይ መስሪያ ቤት ልትጋብዙኝ ትችላላችሁ። ብዙ መስሪያ ቤት ተጋብዣለሁ። ከ500 መድረኮች በላይ አሰልጥኛለሁ። እና አስተማሪው አጨብጭቦ ነው የሸኘኝ። ከወጣሁ ከሁለት ዓመታት በኋላ ነግሬያለሁ። ያንግሩት እንግሊሽ ስኩል አካዳሚክ ማኔጀር ነበርኩ። ከወጣሁ በኋላ ሄጄ አሰልጥኛለሁ። ማክ ሚላን አካዳሚ ፕሪንሲፓል ነበርኩ። ከወጣሁ በኋላ እስካሁን ቤተሰቦቼ ናቸው። የትም ቦታ ላይ ዳይሬክተር ሆኜ ሰርቻለሁ። አንድም ቦታ ላይ በትምህርት አካዳሚክ ዲስሚሳል አጋጥሞኝ አያውቅም። ፕላጃሪዝም አጋጥሞኝ አያውቅም። በራሴ ጊዜ ትምህርት ቀጥዬ እስከ መጨረሻው ማድረግ ሄዳለሁ። ነገር ግን አንድም ቀን ደረቴን ነፍቼ ነው የምነግርህ፣ አካዳሚክ ዲስሚሳልም ፕላጃሪዝም አጋጥሞኝ አያውቅም። ኮተቤ መምህራን ትምህርት ኮሌጅ ይሰማሉ ከኔ ጋር የተማሩ ተማሪዎች። ከባቾቼ ከዲፓርትመንቴ በከፍተኛ ልዩነት አንደኛ ወጥቼ ነው የጨረስኩት። አዲስ አበባ ዩኒቨርሲቲ በአስቸጋሪ ወቅት ከክፍል ተማሪዎቼ ከሂስትሪ ዲፓርትመንት አንደኛ ወጥቼ ነው የጨረስኩት። አክቹዋሊ ሂ ዋዝ ቤስት ፍሮም ደ ክላስ ኦፍ ተብሎ ተጽፎልኛል። ይህ አደባባይ ላይ የምናገረው ነገር ኮራ ቀብረር ብዬ። ስለዚህ ታዬን አሸማቅቃለሁ ብለህ እንዳታስብ። አልጠጣም፣ አልቅምም፣ አላጨስም። ጎረቤቶቼ ያሉ አሁን ቁጭ ብለው ይከታተላሉ። ና ሰፈር ድረስ ከአስራ ምናምን ዓመት በላይ የኖርኩበት ቤት ውስጥ ነው ያለሁት። ከአንድም የጎረቤቴ አባል ጋር ተጣልቼ አላውቅም። ጋሼ ታዬ ብለው ነው የሚጠሩኝ። ማስታረቅ እጠራለሁ። የሰፈር ልጅ ከረበሸ እኔ ብቅ ካልኩ ጋሽ ታዬ ብሎ ነው የሚገባው። ይሄው ደረቴን ነፍቼ ነው የምናገረው። ይሄ እኮ ማንም ጋዜጠኛ መጥቶ ሰፈር ጎረቤት፣ በሁለቱም አቅጣጫ ያሉ ጎረቤቶችን፣ ከኋላ ያለውን የአድዋ ሰው በጣም አይገርማችሁ? ቁልፍ አስቀምጬ የሚሄደው እሱ ጋር ነው። ዛሬም ይሄ የአድዋ ሰው ነው። ቤተሰቦቼ ወደ ሆነ ቦታ ሲሄድ አደራ ብዬ የሚሄደው የአድዋ ሰው ነው። ታጋይ ነው በነገራችን ላይ። አለቀ። ምክንያቱም የፖለቲካ አመለካከታችን ይለያያል፣ እንደ ሰው ግን አንድ ነን። ስለ ታዬ ብላችሁ ለመናገር እንዳትሞክሯት ግብረ ሰዶማውያን። ስለ ታዬ
ሽንት ሰው በጋራ መትደፍሩ ስለታይ ደፍራችሁ ምትገሉ አራያ ተስፋ ማርያም እኮ አስቀምጠ ደፍራችሁ ምትገሉ ጥይት እንደ እንትን እንደ ምታርዱ መንዛ አካባቢ ተክላላኩ ሚስጥራችሁ ግልጥ ያለ ነው በኢትዮጵያ ህዝብ ማከል አልነገርኩሽም ወይ ባጥር ተንጠልጥዬ ወያኔው ሽማ እንጂ ባላ ይሆንም ብዬ ስለኔ መናገር አትችሉም በምንም አላመሽ ከተማው ምን እንደሆነ አላውቅም እስቲ በጨለማ ፈልገኝ ብታገኙኝ እኮ ዋው በጨለማ ከ12 ሰዓት በኋላ ብታገኙኝ ግን አልወጣም ለማስተማር ካልሆነ በተለየ መልኩ ሰው መጥቶ ልሸኝ ካልሆነ ማታ ላይ ታየን ማግኘት ዘበት 10 ቀን አይሆንም 30 ዓመት አዲስ አበባ ውስጥ ቆይ ማታ ይወጣውት ይሄ ነኝ ማህበርተኞችን ጠይቅ ስለዚህ ታየን ከቻላችሁ ነገሩ ደግሞ ያገናኘን እኮ የህልውሃ ጉዳይ የኔ ባህሪ አይደለም የፖለቲካ አመለካከቴ ላይ ፖለቲካል ሂስትሪ አለ ስተት ካለ አስረዳኝ ፖለቲካ እኮ የአማርኛ አስተማሪ በቀለ ገርባ እኮ እንግሊዝኛ አስተማሪ ነው ታሪክ ነው እንግሊዝኛ ነው ለፖለቲካ የሚቀርበው ከፖለቲካ ሳይንስ ባልተናነሰ ሁሉ ባልተናነሰ መጠን ታሪክ ይቀርባል ስለዚህ በታሪኬ ሞግተኝ ስተት ካለ ጡት ቆረጠ ካልክ ብቀበል እንኳን ብልት ቆረጠልሃለሁ ይሄ ውሸት ከሆነ ሞግተኝ ይሄ ጠላትነት ከሆነ ጡት ቆረጠ ይያልክ ብልት ቆርጣህል ሲባል ምን ያናድዳል ጡት ተቆረጠ የዛሬ 136 ዓመት አንድ ቦታ ላይ አልከኝ እኔ ደግሞ ብልት ተቆረጠ ለዘመናት የተለያዩ ቦታዎች ላይ አልኩ ያንተን እውነት ከተቀበልኩ የኔንም እውነት ተቀበለኝና ጎን ለጎን ይጻፍ ማን ነው ዘመተው ሚለውን አሳየው አኖሌ ላይ ጎጃም አልዘመተም ጎንደር አልዘመተም ወሎ አልዘመተም ና ሞግተኝ እስኪ ልገብሳ ና ብርሃነ መስቀል ና ጸጋ ያራርሳ ጎጃም ጎንደርና ወሎ አልዘመተም የዘመተው አንደኛው ሰሜን ሸዋ ነው ሁለተኛው ያንተ አባት ናቸው የስቀል ገብሳ አባት ወለጋ ውስጥ የታወቁ ባላባት ነበሩ ገበሬው የሚያሰቃዩ አጥንቱን በዚህ የሚግጡ የኔ አባት ግን መከላከያ ነበር የነገለ ቦረና ህዝብ በሙሉ ያቀዋል መከላከያ ነበር ለሀገር ዳር ድንበር እስከመጨረሻው ተዋጋ በሰማሊ ጦርነት ጊዜ መሳሪያ ይዞ ተሰለፈ ጀግና የምርኮኛ ልጅ ምትሏላችሁ ተማርኮ ያውቅም በአጋጣሚ ሆነ ሰሜን ዘምቶ ያውቅም በደቡብ ግንባር ነው የዘመተው አራተኛ ክፍለ ጦር ነበር እዚህ ወደ ቦረና ከመሄዱ በፊት ተማርኮ ያውቅም ማርካችሁ ደግሞ አይደለም እሱን ሌላ ጊዜ አነሳዋለሁ ሰይታዬ በታሪክም ብትመጣ በምንም ብትመጣ ደስ ኦዳ ዘመዶቿን አስፈላጊ ከሆነ ደርድሬ ኮሮና ነው ሰዓቱ ቴሌቪዥን ላይ አቀርባለሁ በህይወት ያሉ የአባቴ ዘመዶችን ፈልጉና አገናኙ አለቀ ደሞ እኔ ዛሬ አይደለም ኦሮሞነቴን በአደባባይ ያወጅኩት ትላንት ድሮ መታወቂያ ማየት ነው አለ ደግነቱ አላስቀየርኩትም የአዲስ አበባ መታወቂያ ድሮ ፌስቡክ ላይ ስገባ ኦሮሞ እንደቴ መቼም ክርክርም እናምጣ ካልን ጸጋ ያራርሳ ይምጣ ብርሃነ መስቀል አበበሰኝ ይምጣ ከዛ በኋላ በሜትር ከ90 ሜትር ከ88 ቁመት ማከላቸው ለልቁ ማን ነው በክርክርም ከተነሳ ኦሮሞ እኔ ወይስ ብርሃነ መስቀል አበበሰኝ ወይስ ጸጋ ያራርሳ ወይስ ስቅል ገብሳ አንዱም ታየና ያክሉ በቁመት እንግዲህ ኦሮሞ ዘለግ ያለ ነው አብዛኛው ያው በኋላ የተቀየጠው ለነብራነ መስቀል ምናምን አጠር ይላል ይሄ ደግሞ አጥያት አይደለም ከአማራስ በወለድ ኩሩ ህዝብ ብላልኝ በሞት የሚል ባንድ እንጨት ሲሄድልኝ የሚል አልጋ ለቆ የሚያስተኛ ለቤተክርስቲያን የመጣ ሰው እግሩን የሚያጥብ ሀገር ከሌሎች ጋር ሆነ ያቆመ ጀግና ህዝብ ሲፎክር የሚያምርበት ባህሉ ደስ የሚል ጽሑፍ ያለው አብያተ ክርስቲያናትን የቀረጸ ሚገርም ታሪክ ያለው ህዝብ ምን ያሳፍራል ሲዳማ ቦን ደስታውን አልችለው ዋው የቴሊ ሲዳማ አግብቷል ስካውን ያላነሳውት አገባ አሁን ደሞ በቅርብ ጊዜ ሲዳማ ዋው ከአዲሱ ክልልም ጋር ተቀላቀለ ሲዳማ ገባ ጠይቅ ነገለ ቦርና በአመለካከት ከኔ ጋር አንድ አይደለም ግን ሲዳማ ገባ የኛ ቤት ውስጥ እንደገና አህቴ ከምባታ ዋው ስካውን አልተነ በቃ እንትን ይመስላል ልቦለድ ግን እውነት ነው
ኢትዮጵያዊነት እኛ ቤት ውስጥ አለ። ለዚህ ነው በዚህ በኩል ከምባታውን በዚህ በኩል ሲዳማው ባለፈው ነገር ያለው አዋሳ ያመንቴ ትግራይ አገባች። የህቴ ልጅ ከትግራይ ወልደዋል። ዋው! እንዴት ደስ ይላል! ጠላለው እንዴት ትግራይ ነው እንዴ? ሎኮስት ወለድ እኮ የመጨረሻ ሹሩባ አድርጋ ትግርኛ ብቻ ምትችል ልጅ መጣች። ምንድናስል ዘመድ! ዋው! እንዴት ደስ ይላል! እግዚአብሔር ሁላችሁንም በእያላችሁበት ሰላም ያሳድራችሁ። ገዳዮቻችን እንገላቸዋለን ስትሉ ትወድቃላችሁ። ብንወድቅ ደግሞ እንደ ሀጫሉ ክብር ያለው ወገን አልቅሶ ሐውልት ሰርቶ መንገድ ሰይሞ ነው የምናልፈው። እንደናንተ ረክሰን አይደለም። እንደናንተ ሰው አሳርደን አይደለም። እረዱ ብያቃለሁ፣ እኔ ግደሉ ብያቃለሁ፣ ህንፃ አፍርሱ ብያቃለሁ። አፍርስ መንገድ ዝጋና አትብላ ሚል ምሁር፣ ገበሬው ምርቱን አይሽጥ ሚል በዚህ ወቅት ላይ ምሁር፣ ኧረ እፈሩ ትንሽ። መንገድ ዝጋና ጉሮሮህን ዝጋ። እኔ አሜሪካ ውስጥ ብር እንዲገባልኝ፣ ግብፅ ካዝና ውስጥ እንድታስገባ፣ የተሻለ ኑሮ እንድኖር፣ አሜሪካ ውስጥ ያለው ክፍያ ትምህርት ቤት ለማስተማር ከባድ ስለሆነ ልጆችን እንዳስተምር፣ አንተ ወተህ ሙት። የእኔ ልጆች ትግራይ እኮ ብለዋል፣ እንዋጋ። እሺ፣ ግን የእናንተ ልጆች አምጧቸውና ከሰው ይሰለፍ። የእነሱ ልጆች የሁሉም የጀዋር ልጅ አሜሪካ፣ የብርሃነ መስቀል ድንገት ወልዶ ከሆነ መውለድ የሚችል ከሆነ አሜሪካ፣ ጸጋዬ አራርሳ ረጋሳ አውስትራሊያ፣ የሚበጠብጧችሁ ጀርመን ምናምን፣ እነዚህ ልጆቻቸውን እዛ ጋር አስቀምጠው ሚስቶቻቸውን እያቀፉ ቢች ዳር ፎቶግራፍ እየለጠፉ አንተ ናና ሙትልኝ፣ ወንድምህንም ግደል። ኧረ በደንብ አድርጋችሁ አስተውሉ። መንገድ ዝጋና እናት መውለጃ ቦታ ትጣና በምጥ ቤት ውስጥ ትሙት። የታመመ ሰው ቢኖር ሆስፒታል አይድረስ። የቀን ስራ የምትሰራ ሰው የዕለት ጉርስን እጣና ቤት ውስጥ ክልትው በል። ከፈለግ እንደዚህ ሰውነት ወደ ውስጥ ይግባ፣ ሙትት በል። እኔ ደግሞ እንደሱ ባደረግ ቁጥር ግብፅ ገንዘብ ታስገባልኛለች፣ በወያኔ በኩልም ይመጣልኛል። ስለዚህ አገርህን ለማፍረስ እኔ በተገነባ ከተማ ውስጥ በተገነባ ሀገር ውስጥ በአውሮፓ ውስጥ እየኖርኩ አንተ ግን አፍርስልኝ። ይሄ እኮ ነው ጥያቄው። እስቲ ኑ በሏቸው እንዴ! እነ ጀገማ ኬሎ፣ እነ አብዲሳ አጋ፣ እነ አብቹ ዚኔ የተዋጉት ኑ ተዋጉ በሏቸው። እንደነ ጃልመሮ አንደኛቸውን ይግቡ። ቁጭ ብሎ እሱ እዛ ጋር ተንቀባሮ ክራቫቱን አድርጎ ልብስ በዕለት በዕለት እየቀየረ ለፊቱ ሜካፕ እየተጨነቀ እኔ ሁል ከነዚህ ምን የመጣሁት ልክ ሰርግ ያለባት ሴት መስሎ ብቅ እያለ እንደ እንቁራሪት አንዱ እንደ ኤሊ ብቅ እያለ ከአፋቸው የሚተፉት መርዝ ነው። እኔን የምጠሉ ሰዎች፣ የኦሮሞ ልጆች አንዳንዶቻችሁ ተውት። እነዛን ወያኔ ይጠላኛል፣ ይገባኛል። የኦሮሞ ልጅ እያልኩ ያለሁት ከወንድሞቻችን ጋር እንዋደድ፣ ክርስትና እስልምና ዋቄፈና የሚያስተምረን በፍቅር አብሮ መኖር ነው። በፍቅር አብረን እንኑር። ክርስቶስ የሚያስተምረው ፍቅር፣ ነቢዩ መሐመድ የሚያስተምሩት ፍቅር፣ እስልምና ሰላም፣ ክርስትና ቀኝን ሲመቱ ግራህን ስጥ ሚል፣ ዋቄፈና ደጋግመዋለሁ ካላወቀው ዛፍ አትቁረጥ እንኳን ሰው የሚል፣ ለእንስሳት ለውጭ እንስሳት ጭምር የሚጨነቅ፣ የማያውቃቸው ሰዎች ወደቁ ብሎ የሚያለቅስ፣ አውሮፕላን ወደቀ ብሎ የማያውቁት ሰው የሚያለቅስ፣ ጎረቤቱን አይገልም ኦሮሞ። ስለዚህ ሰው አትሞኝ ማለት የምንድን ነው ኃጢአቱ? ታሪክን በተመለከተ የገዳ ስርዓትን እየው መጽሐፌ ላይ። ስለ ገዳ ስርዓት መጥፎነት አልጻፍኩም። ቅዱስ ስርዓት ከሆኑ አይደለም የገዳ ስርዓት ችግሮች አሉት፣ ግን ለትውልዱ ስለማይጠቅም ስለ ገዳ ስርዓት መጥፎ አልጻፍኩም። ዋቄፈና ህጻጽ ሊኖር ይችላል፣ አልጻፍኩም። ስለ ዋቄፈና ጥሩነት ነው የጻፍኩት። መጽሐፌን አንብበው። ስለ ዋቄፈናና ስለ ገዳ ጥሩነት ጽፌ ስለ ማዕከላዊ መንግስት ጥሩነት ብጽፍ ትውልዱ ይጠቀማል እንጂ ከመጥፎ ምን ታተርፋለህ? የሚሸት ነገር ጋር ምን ታደርጋለህ? ይኸውላችሁ እዚህ ጋር ኑር ከቢር የሚባል አሁን ሙስሊም በበዓሉ ቀን የፈስ ምልክት አያሳይም። አሁን ይቺ እየፈሳች ያለች ወያኔ ናት። ምክንያቱም ዛሬ የሙስሊም በዓል ነው። ሙስሊም ፈሱን አይፈሳም። አያችሁት? እዚህ ጋር ሲያቆሽሹ ይሄው ናቸው። ወያኔ የፈጠረው ትውልድ አሁን እዚህ ጋር እንደዚህ ያደረገና ሌላውን ሰው አቴንሽን ዳይቨርት ለማድረግ መፈለጉ ነው። ነገር ግን እያንዳንዳችሁ መገንዘብ ያለባችሁ የሚሰሩት ስራ ግማሹ እያስመለሰ እዚህ ላይ እንትን ይላል። ይሄ ያላቸው ነው፣ የሌላቸው ከየት ያምጡ? እኔ ሀሳብ አወጣለሁ፣ እነሱ ያስመልሳሉ።
ዘመዶቼ ውድ ወገኖቼ እግዚአብሔር በሰላም በፍቅር በጤና አቆይቶ አንዱ ወንድሜ እዚህ ጋር ፈራሁልህ ያለ ነው። አይዞህ ወንድሜ አትፍራ። አይዞህ ባልፍ ታሪክ ሰርቼ ነው። አባልቻ አይደለም አገዳድዬ አይደለም። ሳለ ኢትዮጵያ አምላክ ሳለ መድኃኒዓለም የሚጸልዩልኝ በጣም በርካታ ሰዎች ይያሉ። ኑር ከቢር ደግሞ አሁን ደግሞ ያስመለሰ ነው። አያችሁ አንድ ሰው ነው የደጋገመ ይመጣል። ዛሬ ተመደበብኝ እሱ ነው ማለት ነው። ድሮ ባንድ ለአምስት ነበር የሚጠረፉን ፉት። አሁን ደግሞ ሚሳደብ ያዘጋጀው ልክ ላይቭ ስትገባ ተዘጋጅተው ነው የሚጠብቁት። ምክንያቱም ስራ የላቸው የምትናገረውን አያዳምጡም። ጭንቄ የለም ብቻኛ ያላቸው ነገር ይሄው ነው። እኔ ግን አሁን በነገራችን ላይ አዲስ ዘመን ጋዜጣ ላይ ባለፈው አይታችኋል 5 ገጽ ሙሉ ወጥቷል። በተጨማሪ 2 ገጾች አሉ 7 ገጽ ሰኞ የወጣው አዲስ ዘመን ጋዜጣ ላይ ታገኙኛላችሁ። ከዛ ውጪ ደግሞ ከኢትዮጵያን ሄራልድ ወይም ዘኢትዮጵያን ሄራልድ ጋር ያደረኩትን ቃለ ምልልስ ደግሞ እንደዚህ በሚቀጥለው ሳምንት ውስጥ ይወጣል። በእንግሊዝኛው ፕሮግራም ደግሞ ቀርቤ ቃለ መጠይቅ አደርጋለሁ። እንግዲህ የተወደዳችሁ የምወዳችሁ ኢትዮጵያውያን 1500 ሰው ላይቭ ከኔ ጋር አለ። ከዚህ በላይ ጸጋ ምን አለ? ዩቲዩብ የለኝ አይከፈለኝ። ብዙዎቻችሁ ዩቲዩብ ክፈትና ተጠቀም ብላችሁኛል። ብጠቀም አልጠላም፣ ግን ለዩቲዩብ ሲል ነው የመጣው እንዳይሉኝ። በዩቲዩብ ጥሩ ነገር ለሚያስተላልፉ ክብር አለኝ። እስከዛሬ ያልነገርኳችሁ ሚስጥር ልንገራችሁ። ለዚህ ብሎ ነው ይሄ ሰውዬ የሚመጣው። በዚህ ሰዓት ቁጭ ብል እንዴ ለዩቲዩብ ብሎ ነው ማታ አሁን መሽቷል ቁጭ አለው ይላሉ። ስለዚህ 5 ሳንቲም ሳላገኝበት ሳንቲሜን አውጥቼ ከኪሴ ሆጨጭ አድርጌ እስቲ ከሌነ ምረዳህ በልናና እስከ ዛሬ ባለው ጉዞና እንቅስቃሴ ወደፊት እግዚአብሔር ከፈቀደ የሚደግፈኝ ሰው ጎፈንድሚ ይጠይቃሉ። ጠይቄ አላቅም። አንድ ቀን በህይወቴ ጎፈንድሚ ጠይቄ አላቅም። እግዚአብሔር ብዙ ነገሮችን ከልሎልኛል። ጎፈንድሚ ጠይቄ አላቅም። የምኖረው በጠባብ ቦታ ነው፣ ግን አልጋው እንቅልፍ እምቢ አይለኝም፣ ያስተኛኛል። ሳሎን ይችትና እንደዚህ ጀምብ ዘረጋ ነካታለሁ፣ አይቆጨኝም። ምክንያቱም ፈረስ አልጋለብበትም። ባገኝ ደስ ይለኛል። ወደፊት አንድ ቀን ጠይቅ ይሆናል። አንጀታችሁ እያረረ ወገኖቼን ጠይቅ ይሆናል ከቸገረኝ። እስከ ዛሬ ግን በእግሬ መሄዴ ጤና ነው። መኪና እንኳን ሊኖረኝ አንዳንዶቻችሁ አላችሁ፣ አስቤው ይኖረኛል ብዬ አስቤ አላቅም። በእግር ሄዳለሁ። አባቴ እኮ 98 ዓመት በእግሩ ሄዷል። 98 ዓመት ለመከላከያ ጉዳይ ከሚወጣበት መኪና ምንድን ነው? የኢትዮጵያ ሕዝብ ገበሬ ባዶ እግሩን እየሄደ መኪና አላገኘውም ብዬ ይጨነቃል። መዝናናት አልወድ። እግዚአብሔር ይመስገን ስለ ራስ አወራሃት በሉኝ። ምክንያቱም ባለቤቱ ያቀለለውን አሞሌ ባለዳ አይቀበለውም። በዛ ላይ ደግሞ ከፍተኛ ውሸት ስላለ አንዳንዶቻችሁ ስልጣን ለማግኘት የሚለው አሉ። ወያኔዎች እንዲህ የሚለው ስልጣን እኮ ነገርኩ አልፈልግም እንጂ እውነት በዚህ ዘመን ስልጣን ከባድ ነገር ሆኖ ሌባ እኮ ስልጣን ላይ ያለበት አገር ነው። መናገር የማይችል ሰው ማቀድ የማይችል ሰው እኮ የሚቀመጥበት ነው። እኔ እኮ የምክር ቤት ብቻ ሳይሆን የአስፈጻሚውን እቅድ የማዘጋጅ ሰው ነበርኩ። በከፍተኛ አመራር ደረጃ ታላላቅ ሰዎችን አሰልጥኛለሁ። የዩኒቨርሲቲ መምህራንን ሲገቡ አሰልጥኛለሁ። ችሎታ ባይኖረኝ እንዴት የመንግስት ዩኒቨርሲቲ መምህራንን ለማሰልጠን? ነገሩ ችሎታ አለኝ የለም፣ እሱን አልከራከርም። ስለ ደረጃ የሚነገርኩ አንደኛ ነው የወጣሁት ከኮተቤ መምህራን ትምህርት ኮሌጅም ከአዲስ አበባ ዩኒቨርሲቲ አንደኛ ወጥቼ ነው የጨረስኩት። ያልኩ የምትሉትን ለማሳፈር ነው እንጂ ብዙ የሚገርም ነገር አይደለም፣ የሚደንቅ ነገር አይደለም። ተግባባን አይደል? ሚዲያ ላይ ለመውጣት ፌስቡክ ላይ ጽፈህ እስቲ ተከታይ አፍራ። 173,000 ደርሰዋል ተከታዮች። 1,000,000 ይደርሳሉ በቅርብ ጊዜ። 1,000,000 ማርክ ማይ ፖይንት። ቻው ጉድባይ።